ሰላም ጤና ይስጥልን ፕሮግራማችን አሁን ጀምሯል ቆይታችሁ ከኛ ጋር እንዲሆን እንጋብዛችኋለን በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ ዛሬ ይጀላችሁ የቀረብኩት አንዴት እንግዳ በመካከላችን አለች እሷን እንግዳ ከማስተዋወቂያ በፊት ግን በምን ምክንያት እሷን ወደዚህ ስቱዲዮ እንደጋበዝኳት ላስረዳችሁ ፈልጋለሁ ባለፈው ጊዜ ስንማር እንደነበረው አምልኮ በሶስት የማንነታችን ክፍሎች የሚገለጥ እንደሆነ በስፋት ስንነጋገር ነበረ በተለይም በኮልፌ ሙሉንጌል የተላለፈው ተከታታይ ትምህርት ሁላችሁም የምትዘነጉት አይመስለኝም በዚያ ላይ በሀሳብ የሚደረግ አምልኮ በአንድ በት የሚደረግ አምልኮና በተግባር የሚደረግ አምልኮን በብዙ ስፋት ስናብራራና ስንማማር ነበረ ዛሬ እህታችንን ወደዚህ ስቱዲዮ የጋበስኩበት ዋናው ምክንያት የሶስተኛው የአምልኮ የማንነታችን ክፍል የምንለው ሀሳብ ያንደበት ከዛ ደግሞ የተግባራዊ ማንነታችን በድርጊት የሚገለጠው አምልኮ ላይ አንድ ኬዝ ይዜ ነው ወደ እናንተ የመጣሁት እሱም ወርሺፒን አክሽን የሚነው ይሄ በወርሺፒን ቲንኪንግ ወርሺፒን አክሽን ነው አምልኮ በተግባር የሚለው ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል በያቆብ ምዕራፍ 1 26 ላይ እንዳለው እውነተኛ አምልኮ በእግዚአብሔር ዘንድ ይህ ነው ይላል ቀደም ብሎ ምንድን ነው የሚለው አንድ ሳይገታ ልቡን እያሳተ ልብ የሀሳብ አምልኳችን ነው አንድ ሳይገታ የሚ ደግሞ ነው ስለዚህ ልቡ ስቶ አንድ ሳይገታ ሁለቱም አምልኮ የፈረሰ ነው ከዛ ይሄ መስተካከል አለበት ካለ በኋላ እንደገና ምንድን ነው የሚለው እውነተኛ አምልኮ ደግሞ በእግዚአብሔር ፊት ይሄ ነው ብሎ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ ከዚህ ዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው ይላል ስለዚህ ይሄ ወላጆች የሌላቸው ባልቴቶች የሚለው ነገር እነሱን ብቻ የሚያተኩስ ሳይሆን አጠቃላይ በማህበረሰቡ ዘንድ ችግር ያለባቸው ህመምተኞች አቀመደካሞች ድሆች በብዙ አይነት መከራ ውስጥ እያለፉ ያሉ በአጠገባችን ያሉ የምናያቸው የምናውቃቸው ሰዎችን ከነሱ ጎን ስለመቆሙ ነው የሚናገረው በቀጥታ ይሄ ያለንን ፍቅር ለሰው ማሳየት ባለን ነገር ሰዎችን መርዳት አምልኳችን እንደሆነ በአጽንት የእግዚአብሔር ቃል ያስተምራል በብዙ ቦታ ማለት ነው ድሆች በመካከላችሁ አሉ ሁሉ ጊዜ ለድሃ የሚሰጥ ለእግዚአብሔር ያበድራል ብዙ ነገሮች አሉ ይህንን ውስጥ በዝርዝር አልገባበትም ዛሬ ይህን ፕሮግራም በምንከታተልበት ጊዜ እህታችን አንድ ኬዝ ይዛ ነው ከእነዚህ አይነት ነገሮች ህብረተሰቡን ሰዎችን ልንረዳ ከምንችልባቸው አንደኛውን ኬዝ ነው ዛሬ የምናነሳውና የምንነጋገረው ቀጥታ ወደሷ አመራልሆኝ እህታችን አርሴ በቀለ ትባላለች እንኳን ደና መጣሽ ብዬ በተመልካቾችን በኔምስም እንኳን ደናመጣሽ ማለት ትፈልጋለሁ አርሴምዬ እንኳን ደናመጣሽ አርሲማ ማናት በመካከል በውይይታችን መካከል በደንብ የምናውቀው ይሆናል በሪትም ሀገር አቀፍ ኳር እንግዲህ ከኔ ጋር ታገለግላለች አልቶ ላይ በመዘመር ማለት ነው በሙሉ ወንጌል ቤተክርስቲያን ሰሜን ማዘጋጃ ባለው ሙሉ ወንጌል ቤተክርስቲያን አባልናት እንደገና ደግሞ የሚጥለው አይጥለኝም በሚል የተሻለ ህይወት በሚጥል በሽታ ለሚሰቃዩ ሰዎች የሚል አንድ ድርጅት ጀምራለች በጎ አድራጎት ድርጅት ነው ህጋዊ ፈቃድ ያለው በጣም ትልቅ ስራ እየተሰራበት ያለ ድርጅት ነው የሚጥል በሽታን ብዙ ሰው ታውቃላችሁ በየአካባቢያችሁ አንዳንዶቻችሁ በቤታችሁም ሰዎች የሚቸገሩ ሊሆን ይችላል እና የሚጥል በሽታ ምንድን ነው ምንድን ነው በዚህ ነገር ተደራጅቶ እየተሰራ ያለው ህብረተሰቡ ውስጥ ማወቅ ያለበት ነገር ምንድን ነው የሚለው ነገር ላይ ውይይት እናደርጋለን እህታችንና አርሴማና የጀመረችውን ደግሞ ይህንን ትልቅ ራእይ ትልቅ እንቅስቃሴ በምን አይነት መልኩ እየረዳን አምልኳችንን በተግባር መግለጥ እንችላለን የሚለውን ይሄንን አንድ ርዕሰ ጉዳይ ነው ወደ እናንተ ይዘን የምንቀርበው ዛሬ እስቲ ቤታችንን እንግዲህ እኔ አስተዋውቅ ያሉ ሌላ ጨምሮ ነገር ካለ ራሷን ተስተዋውቅና እስቲ የተሻለ ህይወት የሚለው ይሄ ኦርጋናይዜሽን እንዲህን የተጀመረው የሚጥል በሽታስ ማለት ምንድን ነው ካንቺ እንስማ አመሰግናለው እኔ ስሜርሴማ በቀለ ይባላል እና ያው አንተ ያልተናገርከው አንድ ነገር ጵርስቅላ እየተባልኩ መሆኑን ነው ስሜ እየተቀየረ መሆኑን እዛው ለመናገር ፈልጋለሁሳቡእና እና ላይ እየተባልኩኝ ነው እንዳልከው የተሻለ ህይወት በሚጠል በሽታ ለሚሰቃዩ ሰዎች በኢትዮጵያ የተሰኘ ግብረሰናይ ድርጅት አቋቁመናል ይህንን ያቋቋምኩት ግን ለሰዎች በማሰብ አይደለም በመጀመሪያ ለራሴ በማሰብ ነው ምክንያቱም እኔ በዚህ መንገድ አልፍ ያለው እኔ በዚህ መንገድ በጣም ተጎድቼ ነው ያለፍኩትና እንደ ያሉ ሰዎች እኔ ባለፍኩበት መንገድ ደግመው ማለፍ የለባቸውን አምናለሁ። እና በጣም ከባድ ነው ማገለል አለው ስድቦችን ኢብን እኔ የማይገባኝን ያልንኩትን ማለት እኔ አሁን ተማሪ ነኝ በጣም ጎበዝ ተማሪ ነበርኩኝ ምናምን ግን ልክ ምንም እንደማላስታውስ ምንም እንደማላቅ ኢቨን እንደ እብድሉ እስከ መቆጠር ና በጣም በቃ በጣም ጉዳት ነበረኝ ስለዚህ እኔንና እኔን የመሰሉትን ከዚህ በኋላ መጉዳት አይቻልም ብዬ ወሰንኩኝ እና ይሄን ድርጅት ደግሞ ለማቋቋም ስድስት አመት በፊት ነበር የሞከርኩትና ብዙ ስራግሎች ነበሩበት አሁን አንድ አመት የካቲት ሲመጣ አመት ይሞለዋል ገና አመት አልሞለ ስለዚህ እነዚህ ሰዎች በራሳቸው ያመጡት በሽታ አይደለም አንድ ሁለት ነገር ነው የሚጠል በሽታ ሊያመጣ የሚችለው አንደኛ ልጆች በልጅነታቸው ሲወድቁ በነርቮቻቸው ሁለት ነርቭ ሲጣበቅ የሚመጣ በሽታ ነው እና እንደውም ዶክተር ዘነበን ምናልባት ታቀ ይሆናል በዚህ በክሪስማስ ክሊኒክ የሚባል ነበረው ኤፕለፕሲ ላይ ሲሰራ ብዙ አመቱ ነው የመልእክት መዘባረቅ ነው የሚለው በሽታውን ስሙን ኤፕለፕሲን እና ምንድነው የመልእክት መዘባረቅ አንዱ ነርቭ ይዞት የሄደውን መልእክት ልክ እዛች ፖይንት ላይ ሲደርስ ለዛኛው ለተጣበቀበት ነርቭ አሳልፎት ይሄዳል ስለዚህ ሰውየው ፍሎው የሌለው ነገር ይናገራል ይህ ነገር ምን አገናኘው ሲባል ኤፕሌፕሲ ያገናኘው ነው እና በጣም ከባድ ነው ፍሎ የሌለው ነገር ይናገራሉ በጣም ብዙ አሁን የኔ እንግዲህ ማይልድ ስለሆነ ስቲል ኤፕለፕቲክ ነኝ ግን እኔ ክርስቲያኑ ሶሳይቲ እንዲያቅልኝ የምፈልገው አሁንም ኤፕለፕቲክ ነኝ መድኃኒት እየወሰድኩ ነው የምኖሩ እና በመጀመሪያ ከመጀመሪያው ጀምሬ እንዴት በዚህ ነገር አልፍ የረዱኝ ክርስቲያንም ሶሳይቲዎች ከእናቴ ጨምሮ እስቲ በደርዙ ልናገረው በጣም ካረዘመ ማለት ነው በመጀመሪያ በ አንድ ዓመት አምስተኛ ክፍል ሆኜ ይሄ ነገር ተከሰተ ግን ንግል በቃ ምንም አላስተዋለችም አስተማሪዋም ለዳይሬክተሯም አልነገረችም ለወላጆቼም አልሰሙም ከአምስት ዓመት በኋላ ሪከር በ16 ዓመት እና በዛት በሲቪየር በጣም ሲቪየር ነበርና ምንድን ነው ሲባል ኤፕለፕቲክ ነው ኤፕለፕቲክ ንኩ በቃ ከዛ ጊዜ ጀምሮ ከዛ በኋላ አለማ ዩኒቨርሲቲ ተመድቤ አስራሁለተኛ ክፍል ሆ ፍሪኮንትሊ አልወድቅም በጣም ብዙ አመታት ልዩነት ነው የምወድቀው እና ግን በቀን ውስጥ በጣም ብዙ ጊዜ የሚወድቁ ሰዎች አሉ እና ልዩነት አለው በሽታው እና ልክ አስራ ሁለተኛ ክፍል ማትሪክ ሪዛልት መጥቶልኝ አለማያስመደብ በቃ እናቴ በጣም አባቴ በጣም ተጨነቁ ምክንያቱም ከኛ ርቃ እዛ ስትሄድ እንዴት ነው የምትሆነው ምናምን ሲባል ይጸለይላት የመጀመሪያው እና የመጀመሪያው የጸለይልኝ ፓስተር ማዘር አላት የማይሆን እች ልጅ ብትፈወስ ይሻላል አትሂድ ተፈውሳ ከዛ ትማራለች አላት ከዛ ማይ ፓስተር መረድ ጋር ወሰደች ፓስተር መርድ ምን መናገናኛው በሜዲኬትድ መሆኑ ኮ ትችላል መታከም ትችላለች ሜዲስንን ይዛ አልማያትሂድ ትማር አለ ያንን አክሽን የማይወሰደች ማለት ነው እዛ ተማርኩ ላልማር ምችላለሁ በነገራችሁ ላይ ዛሬም የማይማሩ በቤት ውስጥ የተዘጋባቸው ሰዎች አሉ አሁን በዚህ በዚህ ከተማ ውስጥ ራሱ ስለዚህ ኤፕለፕሲ እንደ በሽታ መቆጠር አለበት ብዬ በቃ አስትሮንግሊ ቢሊቭ እና ይሄንን ነው አድቮኬት እያደረግን እያለ ነው ለሰዎች አዌርነስ ክሬት እናደርጋለን ለማህበረሰብ ለወላጆች ለራሳቸው ለቪክቲሞቹ ማለት እኔ አሁን አባቴ በጣም ብዙ ነው የለፈው ኔ ላይ እንድቀበለው ተቀበዩ በቃ በቃ ወደቄ ስነሳ ኔ ማልቀስ ነበር በጣም ነበር ህርት የሚያደርገኝ በቃ አታልቅሺ ተቀበዩ አልቀበልም በ እሱን እንኳን የራሴ ማለት በቃ ይሄ ነገር ከነጋ ነው የሚኖረው ለማለት በጣም ርሊ ጅ ነው በቃጣም ተቸግሬ ነበር እንደተቀበልኩት ግን ሲምተሞች አሉት ልክ ያ ሲምተም ሲሰማኝ ወይተኛ አለው ወይ መድኒተኝ ጣሉ ከዛ እየተሻለ መጣ ዶዙም እየቀነሰል መጣ ኖርማል ሰው ሆንኩ ማለት ነው ስለዚህ ይቻላል ኖርማል ሰው መሆን ይቻላል እንደገና በጸሎት ብቻ አይደለም በጣም የብዙ ሰዎች ዕድሜ ይባክኗል በጸሎት ምክንያት ጸሎት ከጸበል ሲያንከራትቷቸው ሰዎቹ ራሳቸውን የሚገላሉ አጋንንታዊ አርገው ስለሚያስ አጋንንታ ነው አጋንንት አለበት ተዛይልሽ ማርቆ ስለያለው ሰውዬ ጌታ ኮ ፈውሶታል አድ እየተኔም ብዙ ጊዜ ተጸልዮ ድኛ ና እንግዲህ አጋንንት አልወጣልኝም ወጣ ካለ መፈለግ ነው እና በጣም ርት ያደርጋል ሰዎችም እየተጎዱ ነው መሆን የለበትም በቃ ደግሞ የሚገርመ በጣም አትስት አንድኛ ናቸው ወርልድ ዋይድ የሆነው ጥናት ኤፕለፕቲክ የሆኑ ሰዎች በጣም አትስት አንድኛ በትምህርትም በስራ አለም ናቸው አሁን በዚህ አለም በጣም የታወቁ ሰዎች ኤፕለፕቲክ ናቸው ኢብን እንትና ማንም ቄሳር የሮማው ንጉስ እሱም ኤፕለፕቲክ ነበር በጥናት በጣም ፓወርፉል የሆኑ አሌክሳንደር ዘግሬት የሚሉ ሰውይ ናፖሊዮን ነው ናፖሊዮን እሱ ነበረ እና እንግዲህ ግሬት ፒፕል ሬፕለፕቲክ ብለንበአንድ መድብም ግን በቃ ትልቅ አቅም እና ልቀቋቸው ለማለት ነው አንዳንድ ሰው ማግኘት ያለበት ነገር በደንብ እንዲያገኝ ከአንቺ ህይወት ሼር ብታደርጊ ምን ነበር ትልቁ አንደኛ በስንት አመትሽ አወቅሽ ይህን ኬዝ ከዛ ምን ተደረገልሽ ምን አይነት ነገር ረዳሽ አንቺን ከዛ በኋላ ደግሞ ወደዚ ራእይ እንድትንደረደሪ ከትምህርትሽን በኋላ የነበረው ነገር ምን ይመስል ነበረ አሁን እኔ የመጀመሪያ ጊዜ በቃ ከ11 ዓመቴ በኋላ እንደገና የተከሰተው በ16 ዓመቴ ነው እና የታሪክ የትጋን የተፈጸመው ፒያሳ ትሪያኖን ኬክ ቤት እዛ ጋር ታክሲ የመገናኛ ታክሲ ስንጠብቅ ከትምህርት ቤት መተን አሜሪካ ሚሽን ነበር መማረው መርጌ ጓደኛ ይናት እህቶችና ወንድሞቻችን ከካቴድራል አውጥተን መገናኛ ታክሲ ሁሌ ዛ ጋር ነው የምንቆመው እዛ ጋር ቆሚ ወደኩ ማለት ነው አንኮንሽስ የመጀመሪያ ጊዜ በቃ በጣም እሱ ሲቪየር ነበር እና እንትን ይሄ ዳላስ ሙዚቃ ቤት ጠቆር ነው የእሱ ባለቤት መጣና ማአት ሰው ነው የከበበኝ በቃ ስነቃ በጣም ብዙ ሰው ነው እና በቃ ዙር በሉላት እንትናት በሏት በቃ አየር ስጧት መአት ማመን አተችልም በ ምክንያቱም አሁን እንደዚህ አስር የሚወድቅ ሰው ያን ያል እና በጣም አንደኛ ኔ አላወቅኩ ምን እንደሆነ ያን ያንቀ ምንም አልመሰለኝም ኬክ አስመጣልኝ ማኪያቶ ቡና ቦተተነሳው ተነሳው በጣም ጓደኛ በጣም ታለቅሳለች በቃ እንዴት ያደርጉኝ ምንም አላረጉልኝም እዛ ተነሳው ምግብ እርቧት ሊሆን ይችላል እውነት ሴረባህ ያ ነገር ልክ ከስኳር ጓር የሚያመሳሰለው ነገር አለ በፍጹም መራብ የለበትም ባይነኛ የብለብስ ያለበት ሰው እና ለእባት ሊሆን ይችላል ደክማት ሊሆን ይችላል እባካቱ ዞር በሉላት አየር ስጧት ምናምን አለ ከዚ አይነን እንትናልኩኝ እኔን አላቀው ሰው ማለት የኔም መጓደኛ በጣም እንዲህ ስትንቀጠቀስ ስለነበር እንግዲህ ሷም 16 ዓመቷ ነው ሚሆነው አንድ ሰውዬ በኮንትራት ታክሲ ይዞን መጣ መገናኛኛንም ወንድሞቻችንን ማለት ነው ማያቀን ሰው እና ለአባቴ አባቴ ነበር ያን ቀን ይነግረዋል እኔንም አስተኙኝና በቃ የት ጋር እንዳስተኙኝ ምን ሹክሹክታቸው የጆሯቸው የሚነጋገሩበት ድምፅ እስካሁን ውስጥ ያለ በጣም ህርት ስለሆንኩ ማለት ነው ከዛ ያን ቀን እንደዛ አለፈና የሚቀጥለው ቀን ግን ስወድቅ የመጨረሻ ለቅሶ በቃ በፍጹም ላይፌን ያሁን አንድ ጊዜ ራሱ ምናልባት ከስንት ቀን በኋላ አይ ቀና ሳይሆን በቃ የተወሰነ ጊዜ ረስተኸው አንተ ኖርማል ላይፈህን እየ ድንገት ወደቂ ተገኝጭ እንደገና ልክ ስነቃ ነው ማለቅሰው እና በጣም ይከብድ ነበር በጣም ከባድ ምንም የምታስታውሰው ነገር የለም ከዛ በፊት አሁን ለምሳሌ እኔ እዚህ አያርገውና በወድቅ እዚ ከዚህ በፊት አንተን አግኝት እንደነበርና እዚህ ቀጠሮ እንደነበረን ከዛ ትላንት ምንም ትዝ የሚለ ምንም ነገር ዴሊት ያደርገዋል በ ሜሞሪህን በሙሉ ነው ሉ ምንም ይለ እንደ አዲስ ነው የምትጀምረው እና ይሄ ነገር ሆነ ከዛ ደግሞ ብዙ ያው በጣም በብዙ ትክል የማይ አለች እዚህ ሌላ ቀን እሷም የራሷን ትናገራለች ብዬ ያስባለሁ ለወላጆች እና በጣም ትሪትመንት አለ በቃ ማለት ለእኔ የሆኑ ማለት እኔን አሁን ምንም በጣም ቆጣለሁ በጣም በፍጹም ኮሚኒኬት ማድረግ ያቅተኛል ከሰዎች ጋር እንደዚህ በቃ ስቲል ያ ነገር አለ ግን እየተቀነሰ እየቀነሰ እየቀነሰ ነው እና አሮጋንስ አደለም ወይም ደግሞ የሆነ ነገር ሳይሆን በቃ በሽታው ውጤት ነው በቃ ኬዎቲክ ያደርገዋል ሁሉን ነገር ነው የሚያዘበራርገው ሁሉ ነገር እንደውም አንድ ጥናት ኤፕለፕሲ ዲስትሮይስ ላይቭስ ይላል በቃ ቶታሊ ምንም ምንም በእንግዲህ እኛ እንኳን እዚህ ኢትዮጵያ ውስጥ አፍሪካ ምናምን ኖረ ምንም አይገርም ግን እነዚህ ያደጉት ሀገሮች ውስጥ ያሉ ኤፕለፕቲክ ሰዎች ማመናት ስለዚህ ይሄ ነው የኔ ላይፍ በቃ ላይፌን አንድ ቀን ስነቅ ዛሬም ተነሳው ብያለሁ ማለት አይዊሽ በቃ መሞት ፈልግ ነበር እንዴት ይነጋል ዛሬም በህይወት አለው እና ራሴን እንዳልገል በቃ ብዙ ነገሮች ነው ከዙሪያ የሚጠፉት ያስወግዷቸዋል እና አሁን አንዲት አሁንኛ ስልጠና ስንሰጥ በዘቤ ስልጠና መስጠት ጀምረናል ይሄ ድርጅታችንና አንዱ አለች ምን አለችም መድኒቱን ከመጥላቷ የተነሳ ጠቅላላውን አንድ ቀን በጮጫ ጠጣሁታለች እና ስቲል አልሞትኩም ስትለኝ እኔ የራሴን ነው ማስታወሰ ነው እና ይሄ ነው ምናልባት መልሽ ይለ አንዳንድ ጊዜ በማህበረሰብ ውስጥ እንደምናስተውለው እንዲህ አይነት ችግር ያለባቸው ነው በተለያየ አይነት መልክ ትሪት ለማድረግ ሰዎች በባህላዊ መንገድ ይሞክራሉ አንደኛ እንደ ያው እንደ መናፈስታዊ አሰራር ብቻ አድርገው በማሰብ በጸሎት የሞክሩ ነው ደግሞ ክብሪት እየለኮሱ የተለያየ ነገር እያሸትቱ እንዲያርጉ እንዲያርጉ የሚባሉ ነገሮች አሉ እና ይሄ ምናልባት እንዲነ ችግር ላለባቸው በየቤቱ ጥሩ ማስተማሪያ ይሆናል ብዬ ያስባለው ከስልጠና ከሰፊ ስልጠና ባሻገር ና ምንድነው መደረግ ያለበት ሰዎች ሲወድቁ አይ ሰዎቹ ራሳቸውን ስለሚስቱ አንደኛ ራሳቸውን እንዳይጎዱ መሬቱ ከመሬቱ ጋር ወይም ከየትኛውም ሲወድቁ ካገኙት ነገር ጋር እየተጋጩ ራሳቸውን እንዳይጎዱ ራሳቸውን መያዝ ያስፈልጋል ራሳቸውን በአጠገባቸው ሰው ካለ ማለት ነው ሊረዳቸው የሚችል እና ከእንደገና አሁን እኔ አንድ ሰው አቃለው በዚህ በሽታ ማንም ሊረዳው እዛ ኦፊስ ውስጥ የሞተ ሰው እዛ ኦፊስ እንትን ስታፍ እያለ ለመርዳት ስለፈሩት ተንፈራፍሩ ምላሱን ውጦ የሞተ ሰው አቃለሁ እና ምላሳቸውን እንዳይወጡ ምላሳቸውን እንደዚህ አፋቸውን እንደዚህ ማድረግ ከዛ በኋላ ልክ አንዳንድ በጣም እንዳልኩ በጣም የበሽታ የተለያየ ነው እንደ ሲቪየርነቱ ልክ በጣም ተኝተው ልክ እንደ ሞተ ሰው ሆኖ የሚቆዩ ሰዎች አሉ ረጅም ሰአት በፍጹም በቃ ሞልሞቷል እስከምትል ቢሆኑ እና በትክክል ማስተኛት በምራቃቸውም ትንታምንም እንዳይላቸው ማድረግ እንደዚህ በጎን ማስተኛት ይባላል ና ይህን ሁለቱን አቃለው በተረፈ ተረፈ ሚጠሉ የሚጠሉ ሰዎች አሉ መድኃኒት መውሰድ የማይፈልጉ መድኃኒት መውሰድ በቃ ወይም ጸሎቱ እንዳለ ነው መድኃኒትን በጣም መሰልሰት ምንም ያስፈልግ መድኃኒት መውሰድ አለእግዚአብሔር እኮ ሰውን የሚፈውሰው በታምርም በዚህም በዛ ይህም ተአምር ነው በእርግጥ ለሰው አእምሮ የሰጠው ተአምር ነው መድኃኒት ሰርቶ ሰውን ለሰው የሰጠ ጥበብ ነው ያም ከእግዚአብሔር ነው ፈውስም ከእግዚአብሔር ነው ብዬ ያስባለውኝ አንዳንድ ጊዜ እንደዛ መሆን ሞኝነት ነው በህክምና የሚድን ነገር በህክምና ይድናል እግዚአብሔር ደግሞ ኢንተርቪን አድርጎ ሲፈውስ ይፈውሳል በእርግጥ እግዚአብሔር ሲፈውስ ደግሞ ሌላ ምክንያት አለው ሁሌ ለሌሎች ምስክርነት ነው በመጽሐፍ ቅዱስም ያየ ነው እና ላይ ሰዎች በጣም መጠንቀቅ አለባቸው እኔም የተማርኩ ነው እውነት ማስበውኝ እና በጣም ነው ማመሰግነው እኔ ግን ሳረሰው አንድ እንትን የህንድ እንትን ሰምቻለሁ የህንድ ለኤፕለብሲ ያላቸው እንትን ህንድ ኤፕለፕሲ ያለበትን ሰው ውስጡ አጋንንት አለ ብለው ያስባሉ እና አጋንንቱ ግን የሚበላ አጋንንት ነው ማለት ፉድ በጣም ስለዚህ ምን ያደረጉታል እኔ በጣም ማለት አሁን ነው እንጂ የምሰቀው በወቅቱ በሰማው ጊዜ እና ና ሰውየው በር ተዘግቶበት አይበላም ስለዚህ ምንድን ነው የእነሱ አስተሳሰብ መብል ሲያጣ ስፒሪቱ ይሄዳል ብለው ነው የሚያስቡት የሚያስቡትናሲረበው የሚበላው መንፈሱ ነውስለዚህ ምግብ መከልከል አለበት ብለው ሰውም ላይ ይዘጋል እና እንደዚህም አለ ይሄ እንግዲህ መወገድ በፍጹም ክብሪትም ውሃም አታፍስሱባቸው ምናምን ይባላልን ያሁን ዶክተሮቹ በትክክል ቢናገሩ ደስ ይለኛል ግን በቃ ረፍት በስነስርት እንዲያደርጉ ማድረግ ኮንሽስ እስኪሆኑ መጠበቅ አለመቀስቀስ ራሱ የሚጥለው አይጥለኝም ያልሽበት ምክንያት እንግዲህ መነሻው ይሄ ነው የሚሆነው የሚጥለው አይጥለንም ለሁላችን በዚህ ችግር ላለን መልእክት ነው መነሳትና መስራት አለብን መፍትሄ ያለው እንግዲህ ባንቺም እንደምንመለከተው ይሄው ዛሬ ከዚህ ነገር ተላቀሽ እያገለገልሽ ነው ለሌሎች መፍትሄ ወደ መሆን መተሻል ሌሎች በዚህ አይነት ችግር ያሉትን ለመርዳት ድርጅት አደራጅተሻል በዝማሬ በዝማሪ እያገለገልሽ ነው ይቻላል መትረፍ ይቻላል ከዚህ በሽታ ማለት ነው መቀበል የሚለውን እኔ በጣም ትልቅ ነገር አድርገ ነገር ካልተቀበል ነው ችግር ነው በህይወታችንም ሁሌ ችግር ውስጥ ምንገባው መቀበል የሚገባንን ዲና ያደርገን ለመለወጥ ስንሞክር መለወጥ የምንችለውን ደግሞ ተቀብለን ስንኖር ነው ህይወት የሚመሰቃቀለው እና መቀበል የሚገባንን ስንቀበል ነው መፍትሄ የሚመጣው የሚለው በጣም ትልቅ አስተማሪ ነገር ነው የሚጥለው አይጥለኝም የሚለው እንዴት መጣለሽ የሚጥለው በቃ እኔ ሊጥለኝ ይችላል በሽተው አስወድቆ ግን አያስቀረኝም ነው አዋራይን አራገፌ እነሳለሁ አልወድቅም አንድ ቀን ሳስብ አንተም ተናግረሃል አንድ ጊዜ ስትናገር አስብ በመኝታ ላይ ሆነ አሰላስል ስለምታደርገው ነገር ብለ መክእስት መክረን ነበር ና በጣም ነው የሚያረካኝ እሱ ትን ና ምክንያቱም እቺ እቺ አባባል ራሱ ከእግዚአብሔር እንደተሰጠችኝ ነው ማስቡ ምክንያቱም እያሰብ ሞቶ ስለ ሞቶ ባላስብ ግን እያሰብኩ እያሰብኩ እያሰብኩኝ ቻለኩ ግን አልተኛሁም እና እችን ወደ የሆነ የጻብኳት በቃ አይጠለኝም የሚጠለው አይጥለኝም ብዬ አሰብኩኝ ደግሞ ማልጣ አለኛ ማንንም አሁን እኔ የሚጥለው እንዳይጥለኝ ያደረገው ደግሞ አንደኛ ሰው ለሰው ምንም ደንቆሮ ነኝ አልሰማም ማንም አንቺ እርዷ ምናም ሲለኝ ሪከሪ እንደገና እንትና ኮ እንዲህ ብሎኝ ምን አልልም በቃ ያ የተዘጋ ፋይል ነው ሊሆን ይችላል ለእሱ እንግዲህ ብድል ልመስለው ይችላል በቃ እና የሚጥል በሽታ አለብሻ ደስ ይለኝ እንዲ እንዲታወቅ አውቅ ይሄ አሁን እኮ ነው በእነዚህ አመታት ነው የተቀየርኩት በቃ ኒንጃ ዘጠና 96 እሷን ሳልመሰክር እንዳልጨርስ ዘጠና ስድስት አመተ ምረት የኔ የእንትን የፓራዳይም ሽፍት አመቴ ናት ያኔ ነው አንድ ጊዜ ወሰንኩኝ በቤተሰቤ ውስጥ ስኖር የሚነቁሩኝ አሉ በቃ እንዴ አብረን ኮን ስለዚህ እንዴት ነው ማድረገው ስል በቃል አልሰማም አልኩ ሲንክ ውስጥ ማንም ሰው በዚህ ጋር እየሰደበኝ ቢያልፍ ምንም አልሰማም በቃ ስፖርትን መስራቴ ጀመርኩት ያኔ ነው ምግቤን ማስተካከል ስኳር በፍጹም አይፈቀድም ለኤፕለፕሲ ሰው ስኳር ተኩ ጨውተኩ በቃ እንደዚህ አቮይድ አርኩ አባቴ በቃ ጣም ነው የሚደንቀው እርግጠኛ ምክንያቱም ስኳርና እንትኑ በቃ ነው መጠጠው የነበረው ለምደሞ የሚወድቀው በቃ እኔን እኔን አፌክት የሚያደርገኝ ማንኛውንም ነገር አስወቀድኩ ምንም ከዛ በቃ ነገሩን እየለመድኩ ራሴን እያስለመድኩ መጥቼ ሰው ሆንኩ ማለት ትችላለሁ እንጂ በየለቱ ነበር ማለቅ ሰው በቃ የሆነ ሰው የሆነ ነገር ኔኮ በቃ ለዚህ ነው የተፈጠርኩት በቃ ማልቀስ ነው ስራ አሁን ግን የሚጥለው አይጥለኝም እናንተንም አይጥላችሁም በጣም እርግጠኛ ነኝ ለድህነትም አንወድቅምኛ እንኳን አደለም ከይትም መቶ ላያችን ላይ ለተሳፈረ በሽታ ይቅርና ለድህነትም ለችግርም አንወድቅም በቃ ማንም ሰው እኔ እችላለሁ እንዴ አንድ ሞቲቬሽን አደለም ይሄ ባይዘወ እውነት ነው አንተ እስካላጉበዝከው ራስ አሁን እዚህ ለመምጣት እኔ ካልጉበዝኩ ስለዚህ ለመነሳት ካልጎበዝም ለመውደቅ ራሳችን አዘጋጅተናል ማለት ነው ብዬ ነው ዋው የሚጥለው አይጥላችሁም ሊጥላችሁ የመጣው ነገር አይጥላችሁም ትለናለች እንግዲህ የታችን አሴማ የተሻለ ህይወት በሚጥል በሽታ ለሚሰቃዩ የሚል ትልቅ የተራዶ ድርጅት አደራጅ ታለች በዚህ መክፈቻ ስነስርዓት ላይ ተገኝች በሸራተን ሆቴል ፒያኖ ተጫዎች አለው እንደገና ደግሞ አዘ ሚዚክ ቴራፒ ደግሞ ለማገልገል እያነበኩ የተዘጋጀ ነው ሙዚቃ ራሱ የዚህን ነገር ሂለር ሆኖ በተለያዩ የዓለም ክፍሎች የተጠኑ ነገሮች ስላሉ የሙዚቃ ቴራፒ እንሰራለን ብለን እንግዲህ አብረን እየተንቀሳቀስን ነው እኔም በዛ ረዳት አለው በምችለው አቅም ማለት ነው እስቲ ስለዚህ ድርጅት እናውራ እንዴት ነው የተጀመረው ምን ይመስላል መቼ ተቋቋመ አሁን ምን እየሰራ ነው ምን ለመስራት ሳስቧል? የሚለውን አያይዘሽ ስለዚህ ድርጅት እና ምን እንርዳሸኛም እና ስለ ሚዚክ ቴራፒውም መጀመሪያ ልናገር ሙዚቃ ማነው እኔ ለረታ በጣም በዚሁ ብናገር በጣም የተለየ አክብሮት ነበረኝ በኤልሻዳ ቴሌቪዥን ላይም ሳየው በጣም ብዙ አመታት ወደኋላ ማለት ነው በጣም ምንባከብሮ ሰው ነበር ሪትም ስገባ ይሄንን ሰው በቃ እንደዚህ በቀላሉ አገኘውት ማለት ነው ላለሁ ለራሴ እና ከዛ ደግሞ እግዚአብሔር በቃ ምርጥ ሙዚቀኛ የሚጫወት በዛውም ደግሞ በእግዚአብሔር መንፈስ የታሸ ሙዚቃ የሚጫወት ሰው አንድን ሰው ሳኦልም እኮ ሲቸገር ዳዊት በገና አይደረደርለት ነበር በእግዚአብሔር ቃል የተጻፈ ነው እና ቴራፒ ነው በጣም ትልቅ ቴራፒ ነው እና ረታከኛ ጋር ስለሚሰራ በጣም ነው ደስ የሚለኝና እና አሁ የተሻለ ህይወት የካቲት ሰባትን የተቋቋመው 2015 ላይ አሁን የካቲት ሲመጣ አመት ይሆኗል በዘቤ ፌብሪ 2 መቼ ነው የሚሆነው ቀኑ ባበሻ አላወቅኩም መቼ ነበር የሆነ ቀን አለና የኤፕለፕሲ ቀን ነው የዓለም የኤፕለፕሲ ቀን ነው እናከብራለን እናከብራለን በብዙ አይነት ሁኔታዎች እናከብራለን ሁሉም ሰው ከኛ ጋር እንዲሆን በትትና እንጠይቃለን እና በምንድን ነው የምንረዳችሁ የሚለው አንደኛ በአጠገባቸው ያሉትን ኤፕለፕቲክ ሰዎች ኬር በማድረግ እርዱን ማለት እኛ በተለይ እኛ ሰዎች በገጠር ያለ ክፍለ ሀገር ውስጥ የሚኖሩ በጣም የሚቸገሩ ሰዎች በትምህርት ቤት የሚወድቁ በመንገድ ላይ ውሃ ተሸክሞ የሚወድቁ ሴቶችን አግዙልን የመጀመሪያ እርዳታ አታግልሏቸው በቃ በዛው መልክት ላስተላልፍ አታግልሏቸው እነሱ በዘር ወይ በዘር ወይ በኤርሊ ኤጅ ወድቀው የመጣባቸው በሽታ ነው አጋንንትም የለባቸውም ይህን በማድረግ የመጀመሪያ እርዳታችሁ ለእኛ ለዚህ ድርጅት ትለግሳላችሁ በተረፈ ግን ለምሳሌ አባል በመሆን ትረዱናላችሁ ሁሉም ሰው አመታዊ መዋጮውን አስር ብር ያዋጣል አባል ይሆናል ስለማንታወቅ ላያምኑንም ይችላሉ እየተሰራ ነው ይችላሉ እና አራት ሰዎች መጥተው ነበር እና ቢካዝ የነዚህ አራት ሰዎች በጣም የተቸገሩ እንደሆኑ ስላመነ ለአራቱም ሰዎች የዘመናዊ ንብቀፉ አዘጋጀንላቸው እና እዛ ትሬኒንግ ሴንተር ይቀመጣል ያቺ ማሯል እየሸጡ ሲፈልጉም ይብሉ እኛ ምንም እንትን የለንም ስራ የላቸውም አንኤምፕሎይድ ናቸው ኦልቨር ዘወልድ ባይዘ ኤፕለፕቲኮች ደሞስ አይቀጠሩ ምክንያቱም እንዳልኩ ነው የቲም ስፒሪት የላቸውም ምናምን እንደዚህ ትንሽ ችግር አለባቸውእና ባይቀጥሯቸው ይመርጣሉ ስለዚህ የራሳቸውን ስራ መስራት እንዲችሉ ማብቃት ላይነን ያለ ነው አሁን ደግሞ ህዳር 1 አምስት ሁለተኛውን ስልጠና ሰተናል ትንሽ በዛ ያለ ሰው መቷል። በዛ ላሉትም ፕሮሚስ ገብተናል ስራ ስራ ሁንኛ ጋም ስራ አለ ለምሳሌ ኢጥ ይጠልፋሉ ይፈትላሉ ይሄ ምንድነው የሽመና ስራ ዳንቴል ምናምን ይሰራሉ እሱን በመስራታቸው ይከፈላቸዋል ደሞስ እና ይሄም ደግሞ ወደ ትልቅ ቴክስታይል ፋክተሪ ያድጋል ብዬ አስባለሁ እንትኑ ራሱን መቻል ስላለበት ማለት ነው የግድ በዶነርስ ብቻ ሳይሆን ራሱን በራሱ መርዳትም ይችላል ማእከል አላችሁ ኤፕሌክቲክ የሆኑ ሰዎችን ሰብስባችሁ የምትረዱበት ወይስ ባሉበት ነው የምትረዷቸው ቢሮዋችሁ ምን ይመስላል እነዚህ እነዚህን ነገሮች አሁን እኛ ሁለት ነበረ ቢሮ አንደኛው መሳለሚያ የነበረ ቢሮ ነበረ ቤተሰቦችን የምንመዘግብበት እዛው ከአማኑኤል ሆስፒታል አካባቢ እንዲሆን ነበር ግን በጣም ሩቅ ነው እሱ ዴሊት አድርገን አንድ ቢሮ ኢንአክቲቭ የሆነ ቢሮ አለን አንድ የሚለቅ ሰው ነው ስቴዲየም ጋር ቢሮ ይኖረናል እና ማእከላይ ስለሆነ መተው በአይናቸው አይተው መመዝገብ የሚፈልጉ ሰዎች ስላሉ ማለት ነው ስለዚህ ቢሮ ይኖረናል ለመመዝገቢያ ብቻ ማለት ነው ግን ትሬኒንግ ሴንተር አለን አያት እሱ ትሬኒንግ ሴንተር ሰዎችን ይመግባል በጣም እርግጠኛ መሆን አለብን አሁን አብዛኛው ሰው ስለ እርዳታ ድርጅት ያለው አመለካከት ከገንዘብ ጋር አታችመንት አለው ስለዚህ ጄንዌን ያልሆነ ኤፕለፕቲክም ሰው እንዳይመጣ በደንብ ተፈትሾ ከአማኖኤል ሆስፒታል ጋር ነው የምንሰራው እንዲመጣና እንዲመገብም በየቀኑ ሳይሆን በስልጠ ጊዜ ወደፊት ደግሞ ፍሪኩንትሊ ማስልጠን ስንችል ፋይናንሻል አቅማችን ሲጎለበት በተወሰነ ጊዜ እያሰለጠን እየመገብን ብቃት እንሰጣቸዋለን እንዳልኩ ስራ በጣም ወሳኝ ነው ስራ የሚሰሩ ሰዎች በየቀኑ ይመጣሉ ኦፊስ እና እንደ ኦፊስም እንደ ትሬኒንግ ሴንተርም ነው የምንጠቀምበት በሶስት ወር አንዴ ስልጠና እንሰጣለንጠና በጣም ትልቅ ስራ ነው ለመናገር ብዙ ችግሮች አሉ በሀገራችን እንግዲህ እንደዚህ ሁሉም እየተከፋፈለ እየተቀባበለ በውስጡ ባለው ነገር መስራት ያለበት ምናልባት እነዚህ ሰዎች ዲያግኖስ የሚደረጉበት ሌላ መንገድ አለ ወይስ ሲጥላቸው ብቻ ነው የሚታወቀው ወይስ ላቦራቶሪ ወይም ሌሎች ዳያግኖስ የሚደረግበት ምንድነው ምርመራ የሚደረግበት አማራጭ አለ ታስመረምራላችሁ ወይስ እንዲነኝ ብለው ሲመጡ መቀበል ነው አይ አይደለም ምርመራ አለ አዎ ሀኪም አለ ከ አማኑኤል ጋር አታችመንት አለን የፓርትነርሽፕ ጉዳይ አለን እና ሲመጡ እኛም ጋር ሳይመጡ እነሱ ጋር ይሄዳሉ እና ስልክ ሲደውሉ እዛ እንልካቸዋለን እና ኢኢጂ የሚባል ምርመር አለ እሱን ያካሄዳሉ መኖር አለመኖሩ በብሬን ውስጥ የተጣበቀ ነርቭ ካለ ያቺ ቦታ ትታወቃለች በዛ ይመዘግቧቸዋል

አንዳንዱ ደግሞ ቶሎ ርሊ ከታወቀ ርሊ ይደናል ይደናል ማለት መሆን ይችላል መንግስትና ጤና ጥበቃ የሚያው መንግስት ነው እና እሱን በተመለከተ ማስተላለፍ የምፈልገው መልእክት ጤና ጥበቃ አሁን አማኑኤል ሆስፒታል እኔ በተለይ አማኑኤል ሆስፒታል ሌላ መልሴም አእምሮን የሚያከም ሌላ ሆስፒታል የለም አማኑኤል ሆስፒታል እንደንትን እንደ ጤነኞች እንደሚታቀሙበት ወይም እንደ ጉንፋን ምና መታየት አለበት ብዬ አላምንም። ስለዚህ ለአማኑኤል ስፔሻል ኬር ያስፈልጋል ስፔሻል የሆነ የክፍያ ሜትድ ለምሳሌ ካርድ ከአምስት ብር ወደ ሀምሳ ብር ሲገባ ምንም ምክንያት የለውም የላቸውም ሰዎቹ በብር መጨነቅ በትራንስፖርት መጨነቅ በብር በምግብ መጨነቅ በመኝታ መጨነቅ የለባቸውም ጭራሽ እየለቀቀ ነው የሚሄደው ነገራቸው እና ይሄ እንዲታሰብበት መንግስት እንዲገባበት እና ብዙ እርዳታ በፈንድ የሚንቀሳቀስ ድርጅት ቢሆን አማኑኤል ብዬ መርጣለው ሰዎች በነፃ ቢታከሙ ቢያንስ ስለ ህክምናው ወጪ የማያሳስባቸው ቢሆን ደስ ይለኛል ምክንያቱም ወዲያው የሚድን በሽታ ሳይሆን ላይፍ ሎንግ ስለሆነ ለዛ ሁሉ መክፈል በጣም አስቸጋሪ ነው ይህንን የመንግስት አካላት የጤና ጥበቃም ትኩረት ቢያደርግበት የሚለውን መልእክት ለማስተላለፍ ነው እኔ ግን ወደ መጨረሻው ለመጠጋት ሰዎች በዚህ በአንቺ እና በዚህ ባደራጃችሁት ማህበር በምን ሊረዱ ይችላሉ አሁን ቀጥታ ለምሳሌ እንዲ አይነት ተግባሮች አሉ ምክንያቱም ዋናው ለመዛሪ ይህንን ነገር ያቀረብንበት ሰዎች እግዚአብሔርን እንዲያመልኩ ለመርዳን ነው እንዲነት የተቸገሩ ሰዎችን በመርዳት ወርሺፕ ኢንክሽን የሚለውን ነገር ለሰዎች ርኅራይ ፍቅር የወደቁትን ማንሳት የሚጥል በሽታ ያለባቸውን የሚጥለው እንዳይጥላቸው የሚችሉትን አቅማቸው የሚችለውን ነገር ቅድም እንዳልሹ አስር ብር መቶ ብር ማለት በምን እንርዳሽ የሚለውን ነገር ቤተነግሪን ተመልካቾችም እንግዲህ በስክሪኑ ላይ በምታዩት ስልክ እህታችን አርሲ ማበቀለን የተሻለ ህይወት በሚጥል በሽታ ላሉ ሰዎች በሚለው ድርጅት መደገፍም ተጨማሪ ማብራሪያም ችግርም ያለባችሁ ለማማከር ያካለባቸው ነገር እንዲድኑ በአጠገባቸው ያሉ ጎረቤትም ቤተሰብም ልጅም ወላጅም ኒ ሊሆን ይችላል እና እህታችን አርሲማን ብታገኟት የበለጠ ነገር ከእሷ እንደምታገኙ ተስፋ አድርጋለሁ ስክሪኑ ላይ ስልክ ታገኛላችሁ በዚህ ስልክ መደወል ትችላላችሁ እና እኛም ደግሞ በተመልካቾቼም በኔም ስም በዚህ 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 ልታግዙን ትችላላችሁ የሚለው ነገር በሩ በአንቺ በኩል ቢከፈትልን የሚለውን በጣም ደስ ይለኛል እንግዲህ ክርስቲያኑ ሶሳይቲ ላይ ስለሆነ አሁን ዛሬም ነግርህለ መ ማመስገን በዚሁ ማመስገን ቢፈቀድልኝ አቶ ጠና ከበደም ትንሽ ደጎም አድርገውናል እንዲሁም ሌሎቻችሁም ሁሉም መደጎ መደጎም ይቻላል በራስ ተነሳሽነት እርዳታ ማድረግ እና ውጤቱን እየተከታተሉ ደግሞ ሪፖርት ሪፖርት እየሰሙ መቀጠል እና እኛም የተሻለ ነገር ሁሌም እያሳየን ስራችንን ስታዩ ደግሞ የበለጠ ስለምታምኑን አሁን ምናልባት ምንም ስላላያችሁ ገና ልታዩ ነው ግን እኔን እንኳን በማየት እኔ ከበረታው ሌላውን ሰው እንደማነሳ ስታቁ መርዳት አለባችሁ ብዬ አስባለሁ እና ለቸርቾች የጻፍነው ደብዳቤ ያለ ማለት አባላቶቻቸውን የቸርች አባላት የእኛ አባላት እንዲሆኑ አስገብተናል እና ይሄ ደብዳቤ የደረሳችሁ በሙሉ ይሄንን የምትሰሙ በሙሉ አባል እንድትሆኑና እንድትረዱ የኔንም ስልክ ኤኒቲንግ ብትጠይቁኝ እንደዚህ እንደዚህ ብዬ ልመልስ ይችላለሁ እና የምትችሉትን ሁሉ በገንዘብም በእውቀትም በጊዜም እንድትረዱን በትትና እንጠይቃለን እና በእውቀታቸውን ማገዝ ይችላሉ ቮለንተሪሊ ሊያግዙን የሚችሉ አቅጣጫ ሊያሳዩን የሚችሉ በጣም በብዙ እውቀት የተሞሉ ሰዎች አሉ ቢረዱን ቮለንተር ገና ኤስታብሊሽመንት ላይ ስላለን ነገሮቻችንን እንትን ስናደርግ የሚያግዘን አካል እንፈልጋለን ና ብታግዙን ያሮፕን በራችን ከፍተ ነው ያ እኔም እንደማየው እንግዲህ ትናንትናም ተገናኝተን ነበር አንዳንድ ነገሮችን ለማድረግ ትዘምራለች ዘማሪናትና ስቱዲዮችን እዚህ የት መታ መዝሙር ሳምፕል ስትቀዳ ነበረ በተለያየ ነገር ውስጥ ተሳትፋ አሁን በሪትም ኳይር ራሱ አልቶ ላይ ቆንጆ ድምፅ ካላቸው እህቶች አንዷናት ው ይህንንም ነገር መስራት ጀመረች ከወደቀችበት ተነሳች አትነሽም የተባለች እህታችን ተነስታ ይህን ማድረግ ከቻለች ብዙ በዚህ ችግር የሚሰቃዩ ሰዎች ሰው መሆን ይችላሉ የኛ አምልኮ ነው የሚያስፈልገው ወይም ይሄ በእጃችን የምናደርገው አምልኮ እንደው ቀርበን መጥተን የሆነ ነገር ማድረግ ቢያቅተን ግን አትሊስት ሰው ምንድ የሚያደረገው እንዲ አይነት የተደራጀ ድርጅት በዚህ ጉዳይ የሚሰራ ሲኖር በቋሚነት በጣም ትንሽ ገንዘብ ሊሆን ይችላል ይህንን እንዲህ አይነት ድርጅቶችን መርዳት ከአእምሮም ከህሊናም ክስ ነፃ ያደርጋል በሰማይም በእግዚአብሔር ዘንድ የሚቆጠር ነገር ይሆናል ይህንን ለእናንተ አነገራችሁም በተለይም እንደ ኢትዮጵያ ቃል ይሁት እንደ ሌሎችም አቤተ ክርስቲያናት በሳል አቤተ ክርስቲያናት እንዲህ አይነት ነገር የምንታማበት ጉዳይ አደለም ከኦንጌል ጎን ለጎን ሰዎችን መርዳት በሰዎች ችግር አብሮ መቆም ዘላለማዊ ምድር አደለም ጊዜያዊ ምድር ላይ እየኖርንም በዛችሁ በተሰጠን እግዚአብሔር በሰጠን ራእይ ውስጥ መመላለስ እንድንችል ሰዎችን መርዳት አለብን የሚል መልእክት ነው የማስተላለፈው አሁን በእህታችን ውስጥ ያለው ጸጋ እግዚአብሔር ያስቀመጠው ራእይ ስትፈጠር እግዚአብሔር ያሰበው ነገር ወደ እውነት እየመጣ ነው ሰው ግን እንደዚህ አላሰበም ነበረ ሰው ትሆናለችም ብሎ ሰው አልገመተም ነበረ በዚህ በሽታ እንደምትጠፋ እንደምትሞት ሰምደይ እየወደቀች እየወደቀች የሆነ ቀን ወድቃ እንደምትቀር ነበረ ሰው ሁሉ የሚጠብቀው እግዚአብሔር ደግሞ መንገድ አለው እንደዚህ አድርጎ መልሶ ያቆማል መልሶ ለሌሎች ደግሞ መፍትሄ አድርጎ በአደባባይ ያወጣል እና አክሽን የምትለን የምትለዋን ነገር ሁሌ እያሰባችሁ በገንዘባችሁ እግዚአብሔርን አምልኩ እንዲ አይነት የወደቁ ሰዎችን በማንሳት እግዚአብሔርን አምልኩ የሚል መልእክት እንደ መሀልየህይወት ወደ እናንተ አስተላልፋለሁ እህታችን አሴማ በዚህ ስቱዲዮ በመገኘት ይህንን ማብራሪያ ስለሰጠሽ ጊዜሽን ስለሰጠሽ ተሯሩጠሽ ይህንን ደግሞ ፕሮግራም እንድናካሄድ ስለረዳሽን በጣም ነው የምናመሰግነው በስቱዲዮም በተመልካቾችም ስም ማለት ነው ለዛሬ ያለን ቆይታ እንግዲህ እዚ እንጨርሳለን በሌላ ጊዜ ደግሞ በስፋት የምትቀርብ ይሆናል ምናልባት በመሀል የህይወትን ብቻ ሳይሆን በሌሎች ነክ የህይወት ቴሌቪዥን ፕሮግራሞች ላይ ቀርባ ሰፊ ማብራሪያ እንደምትሰጥ ተስፋ እናደርጋለን ከሌሎች የህይወት ቴሌቪዥን ፕሮግራሞች ጋር ቆይታችሁ ይሁን ለዛሬውን በዚያ በቃን ቸርሰንቡድ